ይህ የአሜሪካ ድምጽ ራዲዮ ጣቢያ ነው። የትምህርት ነጻነታችን ይከበር በሚል አዲስ አበባ የሚገኘው የአወሊያ ትምህርት ቤት በወለጋ ዩኒቨርሲቲ የምግብ ጥራት መጓደል በሆሳዕና ደግሞ የሥራ መጥፋት ተማሪዎችን ለተቃውሞ አነሳስተዋል። በተለያዩ የኢትዮጵያ ክልሎች ተማሪዎች ያነሷቸውን እነኚህን ጥያቄዎች የጸጥታ ኃይሎችና የሚመለከታቸው አካላት የወሰዳቸውን እርምጃዎች ጨምሮ የሚዳስስ ዘገባ ይዘናል። በእለቱ አብይ ርዕስ ዝርዝሩን እንመለከታለን። ክቡራትና ክቡራን አድማጮች የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭት ነው። የምሽቱ አስተናጋጆቻችሁ አሉላ ከበደና ቆንጂት ታዬ ነን። በተለያዩ የኢትዮጵያ ክልሎች ተማሪዎች የመብት ጥያቄዎችን አንስተዋል። የትምህርት ነጻነታችን ይከበር በሚል አዲስ አበባ የሚገኘው የአወሊያ ትምህርት ቤት በወለጋ ዩኒቨርሲቲ የምግብ ጥራት መጓደል በሆሳዕና ደግሞ የሥራ መጥፋት ተማሪዎች ለተቃውሞ ከተነሳሱባቸው ውስጥ መሆናቸው ተዘግቧል። ባልደረባችን ሄኖክ ሰማእግዜር ወደ የአካባቢዎቹ ስልክ ደውሎ የተቃዋሚዎቹን ተሳታፊዎችና ጉዳዩ የሚመለከታቸውን የመንግሥት አካላት አነጋግሯል። የተማሪዎቹ ጥያቄዎች የተለያዩ መልክ ያላቸው ናቸው። ዛሬ ማምሻውን በአዲስ አበባ ከተማ የትምህርት ነጻነታችንን የእስልምና ጉዳዮች ምክር ቤት ተጋፍቶናል ሲሉ በመቶዎች የተቆጠሩ የአወሊያ የመለስተኛ የሁለተኛ ደረጃና የኮሌጅ ተማሪዎች ድምጻቸውን በማሰማት ላይ ናቸው። ጥያቄዎቻችን ካልተመለሱ ወደ ቤታችን አንሄድም በሚል በትምህርት ቤቱ ቅጥር ግቢ ዛሬ ሊያድሩ የወሰኑት ተማሪዎች ቁጥራቸው ከ600 በላይ እንደሆነ ይናገራሉ። ለአንድ ሳምንት በአወሊያ ትምህርት ተቋርጧል። ለመሆኑ ጥያቄያቸው ምንድነው? ለደህንነቱ በመስጋት ስሙ እንዳይጠቀስ የፈለገ የ18 ዓመት ወጣት የሚከተለውን ብሏል። ጥያቄያችንኛ አሁንም ኢማማችን ወይ ደግሞ አሰጋጅ ሆኖ የተመደቡት ሰውዬ ተነስተዋል። የተነሱበትን ምክንያት አናቅም፣ እንዲመለሱልን ነው ትልቁ ጥያቄያችን። ሁለተኛ አሁን ያለው ኮሌጅ ማለት ያው እኛም ከሁለተኛ ደረጃ ከወጣን በኋላ መንገባበት ኮሌጅ ነው። እዛ ኮሌጅ ላይ ካሪኩለም እንቀይራለን የሚል አቋም ይዘው ነው እነሱ የተነሱት። እና ምንም ካሪኩለም ያስቀይር ሁኔታ ሳይፈጠር ከተረከቡት በ6 ወር ጊዜ ካሪኩለም እንቀይራለን በማለት ነው ያሉት። ማን ነው የተረከበው? የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነው የተረከበው ግቢውን በጠቅላላ። በፊት ማን ነበር የሚያስተዳድረው? በፊት አይአርኦ የተባለ ዓለም አቀፍ እስላማዊ የእርዳታ ድርጅት ነበር የሚያስተዳድር የነበረው። ምንድነው በጎ አድራጎት ድርጅት ፍቃድ አላደሳችሁም በሚል ትንሽ ውዝግብ ተነስቶ ስለነበር ይሄን ውዝግብ ለማርገብ መንግስት ለጠቅላይ ምክር ቤቱ አስረክቦት ነበር መጀመሪያ። አሁን የዘጉት ሙሉ ዲፓርትመንት ነው አይደለም ከኮሌጁ የአረቢክ ዲፓርትመንት ነው። አረብኛ ማለት ደግሞ የሙስሊሞች አርማ ነው። ሙስሊሞች የሚተዳደሩት በአረብኛ ቋንቋ ነው። እነሱ ደግሞ አሁን የዘጉት ባንሳ ላይ የአረብኛ ቋንቋ አያስፈልግም በሚል ነበር። በቅርቡ 24 የአረብኛ መምህራንን ያለ ምክንያት አባሮ በ3 ቀን ጊዜ ውስጥ ደግሞ አሁንም ያለ ምክንያት መልሷቸዋል። ለምን እንዳባረሩ አናውቅም፣ ለምን እንደመለሱ ግን አናውቅም። እሺ ስሜን አትጥቀሰውና የምማርበት አወሊያ ኮሌጅ የምማር አረብኛ ዲፓርትመንት እዛው አስኮ አካባቢ ያለው። እሺ በግቢው ተሰባስባችሁ ነው ያላችሁት? ድምጽ ይሰማኛል። የምን ድምጽ ነው የምሰማው አሁን? ሁሉም ተማሪ መብታችን ይከበር፣ ጥያቄያችን ይመለስልን ነው የሚያሰሙት። ድምጽ እንደዛ ነው። መብታችሁ እንዴት ነው የሚከበረው? ጥያቄያችሁስ ምንድን ነው? ጥያቄያችን ኮሌጁ ተዘግቶብናል። ያለ ምንም አይነት ችግር ሳይፈጠር ማለት ነው ኮሌጁን መጅሊስ ዘግቶብናል። እንዲሁም ደግሞ ዲኖችና አስተማሪዎችን የኮሌጁን አስተማሪዎች በአጠቃላይ እዚህ ግቢ እንዳይደርሱ ደብዳቤ ተሰጥቷቸዋል። በምን ምክንያት ነው? የአወሊያ መስጂድ ኢማም የሆኑት የሼህ ዑመር ተባረዋል። ይሄ የሆነው በምን ምክንያት ነው? ምክንያቱን ሊነግሩን አልቻሉም። ባለፈው ከሳምንት በፊት እነዚሁ ይሄንን ድምጽ ለ3 ቀን ተከታታይ ስናሰማ ነበረ። በዛ ወቅት ከመጅሊስ ተወካይ ሼህ ጀማል መጥተው ጥፋተኛ መሆናቸውን ጠይቀው ይቅርታ ጠይቀውን ኮሌጁም እንደሚከፈት አስተማሪዎችም እንደሚመለሱ ሁሉም ነገር ቃል ገብተውልን ካሉ በኋላ መልሰው ኮሌጁንም ዘግተው አስተማሪዎቻችንንም አባረውብናል።
የአወሊያ ኮሌጅን የዘጋው ማን ነው? የአወሊያ መስጊድ ኢማምንስ ያባረረው ማን ነው? መምህራኖቻችሁ እንዳይመጡ ደብዳቤ የሰጠው ማን ነው? የኢትዮጵያ እስልምና ጉዳዮች ነው የዘጋው። በምን ምክንያት ነው አሉ የተዘጋበት? ጀማል አዲ ጀማል የሚባለው በራሱ በቃሉ ላይ ያመነው እኔ ነኝ ፈርሜ እነዚህ 11 የኮሌጅ አስተማሪዎችን ከነ መስራቾቹ ማለት ነው ፈርም ያባረርኩት እኔ ነኝ ብሎ ይቅርታን በአፉ ጠይቋል ባለፈው ሳምንት ማለት ነው። እናንተ ምን አይነት ትምህርት ነው የምትማሩት? ኮሌጅ ሁለት እንትን ያለው አረብኛ አፍሪካና ቲቪቲ ዲፓርትመንት አለ። ሁለቱም የተዘጋው አረብኛው የዲን ትምህርቶችን አጠቃም ብዙ የዲን ትምህርቶችን ይይዛል። እስቲ በጠቅላላው ዛሬ ምሽት አዲስ አበባ ላይ ተሰብስባችሁ አስኮ ያላችሁት ተማሪዎች ምን ያህል ተሆናላችሁ? እንግዲህ ያው በጣም በአብዛኛው ተማሪ እዚህ ያለው ሃይ ስኩል ተማሪዎችና ከዘጠነኛ ክፍል በላይ ያሉት የተወሰኑ ደግሞ 8 እና 7 ተማሪዎች አሉ። እንዲሁም የኮሌጅ ሙሉ ተማሪ አለ። በቁጥር መገመት ያቅተኛል። አጠቃላይ ግቢው ላይ ነው ያለነው። እስቲ አሁን የሚሰማውን መፈክር ንገረኝ። አሁን ሰምተው የመጡ ነው በጣም ብዙ ወላጆች ጥያቄውን አሁን እየተረዱት መጥቷል። በፊቶች ላይ ሆነው የሚሰሙት ነገር እንደዛ አልነበረምና የታጣኛው ወላጅ አሁን ይሄ ጥያቄ ተማሪ ብቻ አይደለም የኛም ጥያቄ ነው ብሎ ከግቢ አንወጣም እያለ ነው። እዚህ እየቀረ ነው ወላጅ ልጅ ለመውሰድ መጥቶ እዚህ እየቀረ ነው ያለው። እስቲ አሁን ተማሪዎቹ የሚያሰሙት መፈክር ከርቀት ይስማኛል። ምንድነው የሚሉት? መፈክሩ ምን ይላል? አላሁ አክበር አለ ኢንተንሱሩ ሙአየንሱሩኩም ወይሰዲት አቅዳመኩም አለ ህገ መንግስቱን እናከብራለን ህገ መንግስቱ መርታችንን እንጠይቅ መርት ሰጥቶናል መርታችንን በሰላማዊ መንገድ ያስተማን ነው መልስ ይሰጣል መንግስት ይስማል ህዝብ ይስማል ወገን ይስማል ነው የሚሉት። እንግዲህ ዛሬ በጥያቄዎቻችን መልስ ካላገኙ ወደ ቤታችን አንሄድም ብላችሁ እዛው ያመሻችሁ ነው ያላችሁት። ልታድሩ ቆርጣችኋል? አዎ እዛው ልናድር ቆርጠናል። ሁሉም ተማሪ ቆርጧል። ወላጅም እየመጣ ነው። ኢንሻአላህ እናድራለን። ኢንሻአላህ ደግሞ ነስር እናገኛለን የሚል ተስፋ አለን። እና ተማሪ ደግሞ ያሰማ ያለው 40 አመት አወሊያ ከተመሰረተ አንድም አሸባሪ ካወሊያ ወጣ አቅም የትኛውም ክልል ውስጥ ያወሊያ ተማሪ የነበረ ሰላምን የሚያሰፍንና ጥሩን ስነ ምግባር የተላበሰ ተማሪ ነው እንጂ ምንም አይነት ሽብር ሲያሰማ አይታወቅም። እንደውም ሌላው ቢቀር በ97 ረብሽ ለት ሁሉም ትምህርት ቤት ለረብሽ ሲወጣ አወሊያ አልወጣም። ይህ ሁሉ ከመንግስት ጎን ሆነን ሰላምን ስናሰፍን እንደነበርም የሚያሳየውና ዛሬ እንዴት አወሊያ ያሸባሪና የዋህብያ መፈልፈያ ሊባል ይችላል የሚል ጥያቄ እያነሳ ነው ተማሪው። የጸጥታ ኃይሎች የትምህርት ቤቱን ቅጥር ግቢ ከበዋል። እስካሁን ሰልፉን ለመበተን ከማስፈራራት በስተቀር በተማሪዎቹ ላይ የደረሰባቸው ጥቃት የለም። ¶¶